የሐዋርያው የጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 10። ወንድሞች ሆይ የልቤ በጎ ፈቃድና ስለ እስራኤል ወደ እግዚአብሔር ልመናዬ እንዲድኑ ነው። በእውቀት አይቅኑ እንጂ ለእግዚአብሔር እንዲቀኑ መሰክርላቸዋለሁና። የእግዚአብሔርን ጽድቅ ሳያውቁ የራሳቸውንም ጽድቅ ሊያቆሙ ሲፈልጉ ለእግዚአብሔር ጽድቅ አልተገዙም። የሚያምኑ ሁሉ ይጸድቁ ዘንድ ክርስቶስ የሕግ ፍጻሜ ነውና። ሙሴ ከሕግ የሆነውን ጽድቅ የሚያደርግ ሰው በእርሱ በሕይወት እንዲኖር ጽፏልና። ከእምነት የሆነ ጽድቅ ግን እንዲህ ይላል፣ በልብህ ማን ወደ ሰማይ ይወጣል አትበል፣ ይህ ክርስቶስን ለማውረድ ነው። ወይም በልብህ ወደ ጥልቁ ማን ይወርዳል አትበል፣ ይህ ክርስቶስን ከሙታን ለማውጣት ነው። ነገር ግን ምን ይላል? በአፍህ በልብህም ሆኖ ቃሉ ቀርቦልሃል፣ ይህም የምንሰብከው የእምነት ቃል ነው። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብ ብታምን ትድናለህና። ሰው በልቡ አምኖ ይጸድቃልና በአፉ መስክሮ ይድናልና። መጽሐፍ በእርሱ የሚያምን ሁሉ አያፍርም ይላልና። በአይሁዳዊና በግሪክ ሰው መካከል ልዩነት የለምና፣ አንዱ ጌታ የሁሉ ጌታ ነውና፣ ለሚጠሩትም ሁሉ ባለጠጋ ነው። የጌታን ስም የሚጠራ ሁሉ ይድናልና። እንግዲህ ያላመኑበትን እንዴት አድርገው ይጠሩታል? ባልሰሙትስ እንዴት ያምናሉ? ያለ ሰባኪስ እንዴት ይሰማሉ? መልካሙን የምሥራች የሚያወሩ እግሮቻቸው እንዴት ያማሩ ናቸው ተብሎ እንደ ተጻፈ ካልተላኩ እንዴት ይሰብካሉ? ነገር ግን ሁሉ ለምሥራቹ ቃል አልታዘዙም። ኢሳይያስ ጌታ ሆይ ምስክርነታችንን ማን አመነ ብሏልና። እንግዲያስ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው። ዳሩ ግን ባይሰሙ ነው ወይ እላለሁ። በእውነት ድምፃቸው በምድር ሁሉ ላይ ቃላቸውም እስከ ዓለም ዳርቻ ወጣ። ነገር ግን እስራኤል ባያውቁ ነው ወይ እላለሁ። ሙሴ አስቀድሞ እኔ ሕዝብ በማይሆነው አስቀናችኋለሁ፣ በማያስተውልም ሕዝብ አስቆጣችኋለሁ ብሏል። ኢሳይያስም ደፍሮ ላልፈለጉኝ ተገኘው፣ ላልጠየቁኝም ተገለጥኩ አለ። ስለ እስራኤል ግን ቀኑን ሁሉ ወደማይታዘዝና ወደሚቃወም ሕዝብ እጆቼን ዘረጋሁ ይላል። መዝሙረ ዳዊት መዝሙር 77። በቃሌ ወደ እግዚአብሔር ጮኽ፣ ቃሌም ወደ እግዚአብሔር ነው፣ እርሱም አደመጠኝ። በመከራዬ ቀን እግዚአብሔርን ፈለግኩት፣ እጆቼ በሌሊት በፊቱ ናቸው። አላፈርሁምም፣ ነፍሴም መጽናናትን አልቻለችም። እግዚአብሔርን አሰብሁት ደስ አለኝም፣ ተናገርሁ ነፍሴም ፈዘዘች። ዓይኖቼን እንዲተጉ ያስካቸው ደነገጥሁ አልተናገርሁም። የድሮውን ዘመን አሰብሁ፣ የዘላለሙን ዓመታት አሰብሁ፣ አጠናጠንሁም። በሌሊት ከልቤ ጋር ተጫወቱ፣ ነፍሴንም አነቃቀኋት። እግዚአብሔር ለዘላለም ይጥላልን? እንግዲህስ ቸርነቱን አይጨምርምን? ለዘላለምስ ምሕረቱ ለልጅ ልጅ ተቆጠረችን? የተናገረውስ ቃል አልቋልን? እግዚአብሔርስ ሞገሱን ረሳን? በቁጣውስ ምሕረቱን ዘጋውን? ይህ ድካሜ ነው አልሁ፣ የልዑል ቀኝ እንደ ተለወጠ። የእግዚአብሔርን ሥራ አስታወስሁ፣ የቀደመውን ታምራትህን አስታውሳለሁና። በምግባርህም ሁሉ እናገራለሁ፣ በሥራህም እጫወታለሁ። አቤቱ መንገድህ በመቅደስ ውስጥ ነው፣
እንደ አምላካችን ያለ ታላቅ አምላክ ማን ነው? ታምራትን የምታደርግ አምላክ አንተ ነህ። ለሕዝብ ኃይልን አስታወቃቸው። ያዕቆብና ዮሴፍን ልጆች ሕዝብህን በክንድህ አዳንሃቸው። አቤቱ ውሆች አዩ፣ ውሆችም አይተው ፈሩ። ጥልቆች ተነዋወጡ፣ ውሆችም ጮኹ። ደመኖች ድምፅን ሰጡ፣ ፍላጾችህም ወጡ። የነጎድጓድ ድምፅ በአውሎ ነበረ፣ መብረቆች ለዓለም አበሩ። ምድር ተናወጠች ተንቀጠቀጠችም። መንገድህ በባሕር ውስጥ ነው፣ ፍለጋህም በብዙ ውሆች ነው። አረማመድህም አልታወቀም። በሙሴና በአሮን እጅ ሕዝብህን እንደ በጎች መራሃቸው። መዝሙረ ዳዊት መዝሙር 78። ሕዝቤ ሆይ ሕጌን አድምጡ፣ ጆሮአችሁንም ወደ አፌ ቃል አዘንብሉ። አፌን በምሳሌ ይከፍታለሁ፣ ከቀድሞ ጀምሮ ያለውን ተምሳሌ ትናገራለሁ። የሰማነውንና ያወቅነውን አባቶቻችንም የነገሩንን ለሚመጣ ትውልድ ከልጆቻቸው አልሰወሩም። እግዚአብሔርን ምስጋናና ኃይሉን ያደረገውንም ታምራት ተናገሩ። ለልጆቻቸው ያስታውቅ ዘንድ ለአባቶቻችን ያዘዘውን ምስክር በያዕቆብ አቆመ፣ በእስራኤልም ሕግን ሠራ። የሚመጣ ትውልድ የሚወለዱም ልጆች ያውቁ ዘንድ ተነስተው ለልጆቻቸው ይነግራሉ። ተስፋቸውን በእግዚአብሔር እንዲያደርጉ የእግዚአብሔርንም ሥራ እንዳይረሱ ትእዛዙንም እንዲጠብቁ እንደ አባቶቻቸው እንዳይሆኑ ጠማማና የምታስመርር ትውልድ፣ ልቧን ያላቀናች ትውልድ፣ ነፍሷ በእግዚአብሔር ዘንድ ያልታመነች። የኤፍሬም ልጆች ለሰልፍ ታጥቀው ቀስትንም ገትረው በሰልፍ ቀን ወደ ኋላ ተመለሱ። የእግዚአብሔርን ኪዳን አልጠበቁም፣ በሕጉም ለመመላለስ እምቢ አሉ። መልካም ሥራውንና ያሳያቸውን ታምራቱን ረሱ። በግብፅ አገርና በጣኒዮስ በረሃ በአባቶቻችሁ ፊት የሠራውን ታምራት ባሕርን ከፍሎ አሳለፋቸው፣ ውኆችን እንደ ክምር አቆመ። ቀን በደመና መራቸው፣ ሌሊቱንም ሁሉ በእሳት ብርሃን። ዓለቱን በምድረ በዳ ሰነጠቀ፣ ከጥልቅ እንደሚገኝ ያህል በብዙ አጠጣቸው። ውሃን ከጭንጫ ወጣ፣ ውሃንም እንደ ወንዞች አፈሰሰ። ነገር ግን ይበድሉት ዘንድ እንደገና ደገሙ፣ ልዑልንም በምድረ በዳ አስቆጡት። ለነፍሳቸው መብልን ይፈልጉ ዘንድ እግዚአብሔርን በልባቸው ፈተኑት። እግዚአብሔርን እንዲህ ብለው አሙት፣ እግዚአብሔር በምድረ በዳ ማዕድን ያሰናዳ ዘንድ ይችላልን? ዓለቱን መታ፣ ውኆችም ወጡ፣ ወንዞችም ጎረፉ። እንጀራን መስጠት ይችላልን? ለሕዝቡስ ማዕድን ያዘጋጃልን? እግዚአብሔርም ይህን ሰምቶ ተቆጣ፣ በያዕቆብም ላይ እሳት ነደደ፣ መዓትም በእስራኤል ላይ መጣ። በእግዚአብሔር አላመኑምና በመድኃኒቱም አልተማመኑምና። ደመናውንም ከላይ አዘዘ፣ የሰማይንም ደጆች ከፈተ። ይበሉም ዘንድ መናን አዘነበላቸው፣ የሰማይንም እንጀራ ሰጣቸው። የመላእክትንም እንጀራ ሰው በላ፣ ስንቅንም እስኪተርፋቸው ላከላቸው። ከሰማይ የምሥራቅን ነፋስ አስነሣ፣ በኃይሉም የደቡብን ነፋስ አመጣ። ሥጋን እንደ አፈር የሚበሩትንም ወፎች እንደ ባሕር አሸዋ አዘነበላቸው። በሰፈራቸው መካከል በድንኳናቸውም ዙሪያ ወደቀ። በሉ እጅግም ጠገቡ፣ ምኞታቸውንም ሰጣቸው፣ ከወደዱትም አላሳጣቸውም። መብላቸውም ገና ባፋቸው ሳለ የእግዚአብሔር ቁጣ በላያቸው መጣ። ከእነርሱም ከፍ ያሉትን ገደለ፣ የእስራኤልንም ምርጦች አሰናከለ።
ከዚህም ሁሉ ጋር እንደገና በደሉ ታምራቱንም አላመኑ ቀኖቻቸው በከንቱ አለቁ አመቶቻቸው በችኮላ በገደላቸውም ጊዜ ወዲያው ፈለጉት ተመለሱ ወደ እግዚአብሔርም ገሰገሱ ረዳታቸውም እግዚአብሔር መዳኒታቸውም ልዑል አምላክ እንደሆነ አሰቡ ባፋቸው ብቻ ወደዱት ባንደበታቸው ሟሹበት ልባቸውም ከርሱ ጋር አልቀናም በቃል ኪዳኑም አልተማመኑ እርሱ ግን ማሃሪ ነው ኃጢአታቸውንም ይቅር አላቸው አላጠፋቸውም ቁጣውንም መመለስ አበዛ ማዕቱንም ሁሉ አላቃጠለም ወጥቶ የማይመለስ መንፈስ ሥጋም እንደሆኑ አሰበ በምድረ በዳ ምን ያህል አስቆጡት በበረሃም አሳዘኑት ተመለሱ እግዚአብሔርንም ፈተኑት የእስራኤልንም ቅዱስ አሳዘኑት እነርሱም እጁን አላሰቡም ከጠላቶቻቸው እጅ ያዳነበትን ቀን በግብፅ ያደረገውን ታምራቱን በጣኔዎስ በረሃ ያደረገውን ድንቁን ወንዞቻቸውንም ወደ ደም ለወጠ ምንጮቻቸውንም ደግሞ እንዳይጠጡ ዝንቦችንም በላያቸው ሰደደባቸው በሏቸውም በጓጉንቸርም አጠፏቸው ፍሬያቸውን ለኩብክባ ሥራቸውንም ላንበጣ ሰጠ ወይናቸውን በበረዶ በለሳቸውንም በአመዳ ያጠፋ እንስሶቻቸውን ለበረዶ ሀብታቸውንም ለእሳት ሰጠ የማዕቱን መቅሰፍት በላያቸው ሰደደ መቅሰፍትን ማዕትንም መከራንም በክፎች መላእክት ሰደደ ለቁጣው መንገድን ጠረገ ነፍሳቸውንም ከሞት አላዳናትም እንስሶቻቸውንም በሞቱ ዘጋ በኩሮቻቸውን ሁሉ በግብፅ የድካማቸውንም መጀመሪያ በካም ድንኳኖች ገደለ ሕዝቡን ግን እንደ በጎች አሰማራቸው እንደ መንጋም በምድረ በዳ መራቸው በተስፋም መራቸው አልፈሩምም ጠላቶቻቸውንም ባህር ደፈናቸው ወደ መቅደሱም ተራራ አገባቸው ቀኙ ወደ ፈጠረችው ወደዚች ተራራ ከፊታቸውም ማሕዛብን አባረረ ርስቱንም በገመድ አካፈላቸው የእስራኤልንም ወገኖች በቤታቸው አኖረ ነገር ግን ልዑል እግዚአብሔርን ፈተኑት አስቆጡትም ምስክሩንም አልጠበቁም ተመለሱም እንደ አባቶቻቸውም ከዱ እንደ ጠማማ ቀስትም ተገለበጡ በኮረብታ መስገጃዎቻቸውም አስቆጡት በተቀረጹ ምስሎቻቸውም አስቀኑት እግዚአብሔርም ይህን ሰምቶ ተቆጣ እስራኤልንም እጅግ ናቀ የሴሎምን ማደሪያ ተዋት በሰዎች መካከል ያደረገባትን ድንኳኑን ኃይላቸውን ለምርኮ ሽልማቱንም በጠላት እጅ ሰጠ ሕዝቡንም በጦር ውስጥ ዘጋቸው ርስቱንም ቸል አላቸው ጎልማሶቻቸውን እሳት በላቸው ቆንጃጅቶቻቸውም አላዘኑም ካህናቶቻቸውን በሰይፍ ወደቁ ባልቴቶቻቸውም አላለቀሱላቸውም እግዚአብሔርም ከእንቅልፍ እንደሚነቃ ተነሳ የወይን ስካር እንደተወው እንደ ኃያልም ሰው ጠላቶቹን በኋላቸው መታ የዘላለምን ሐሳር ሰጣቸው የዮሴፍንም ድንኳን ተዋት የኤፍሬምንም ወገን አልመረጠውም የይሁዳን ወገን ግን መረጠ የወደደውን የጽዮንን ተራራ መቅደሱን እንደ አርያም ሠራ ለዘላለም በምድር ውስጥ መሠረታት ዳዊትንም ባሪያውን መረጠው ከበጎቹም መንጋ ውስጥ ወሰደው ከሚያጠቡ በጎችም በኋላ ባሪያውን ያዕቆብን ርስቱንም እስራኤልን ይጠብቅ ዘንድ ወሰደው በልቡ ቅንነት ጠበቃቸው በእጁም ብልሃት መራቸው